ባለፈው ክፍል ስድስት ያቆምኩት ኤራስመስ እና ማርቲን ሉተር በነጻ ፈቃድ ጉዳይ ክርክር ስለማድረጋቸው ጀምሬ በዚህ ቀጣይ ፕሮግራሜ እንደማቀርብ ነበረ። አሁን ከዛ ቀጥላለሁ። ከእንግዲህ ሜቢ 600 700 ዓመት በፊት በአውሮፓ የካቶሊክ ቤተክርስቲያን ዋና እና ብቸኛ ገዢ የክርስትና ሃይማኖት መሪ የነበረ ነው ባል ማለት ይቻላል። የፕሮቴስታንት እምነት ጀማሪ ወይ ደግሞ ከካቶሊክ የተገነጠለው የወጣው አስተሳሰብ ጀማሪዎች ተብሎ ከሚጠሩት ማርቲን ሉተርም በዚያን ጊዜ የካቶሊክ ቤተክርስቲያን ቄስ የነበረ እና የዛ ተከታይ የነበረ ነው እና ማርቲን ሉተር በሕይወት በነበረ ጊዜ የሮማ ካቶሊክ ቤተክርስቲያን የቅዱስ ጴጥሮስ ካቴድራልን እንደገና በትልቅ አድርጎ አድሶ ለመስራት አስቦ ስለነበረ ለዚህ ለካቴድራሉ ማሰሪያ የሚሆን ገንዘብ ማሰባሰብ አስፈልጎ ነበር እና የካቶሊክ ቤተክርስቲያን በወቅቱ ገንዘብ ለማሰባሰብ ከተጠቀመባቸው መንገዶች አንዱ የሚከተለው ነበረ። ኃጢአተኛ ወይ ነፍስ በገሃን ወይ ደግሞ ፑርጋቶሪ ተቃጥላ ኃጢአቷን ስትጨርስ ወደ መንግሥተ ሰማያት ትገባለች። እናም የዚህን የስቃይ ዘመን ለማሳጠር ከተፈለገ ገንዘብ በመክፈል ቤተ ክርስቲያን እንድትጸልይለት ማድረግ ይቻላል። ለካቴድራሉ ማሰሪያ ገንዘብ ከተከፈለ ደግሞ ቀደም ሲል የኖሩት ጻድቃን የሰሯቸው ደግ ስራዎችና አገልግሎቶች ተጠራቅሞ የሌሎቹን ኃጢአታች ለመፈወሻ ይውላሉ የሚል የኃጢአት ማሰሪያ ኃጢአትን መሻሪያ ስርዓት ተዘርግቶ በተዋጣው ገንዘብ መጠን ልክ ኃጢአት ሊሰረይ እንደሚችል በመስበክ ገንዘብ ለካቴድሮኑ ማሰሪያ ማሰባሰብ ተጀምሮ ነበረ እና ታዲያ ማርቲን ሉተር ይሄ የካቶሊክ ቤተክርስቲያን ኃጢአትን በገንዘብ መግዛት ይቻላል፣ ማን ነው ከኃጢአት መዳንን ከኃጢአት ማሰሪያን በገንዘብ መግዛት ይቻላል የሚለውን በመቃወም ከቤተክርስቲያኑ መቃወም ጀመረ። ያው በተቃውሞ እየገፋበት ስለቀጠለ የካቶሊክ ቤተክርስቲያንም ወደ የካቶሊክ ስርዓት እንዲቀበል ጠየቁት። እምቢ ስላለ አወገዙት። በዚያው ተነጥሎ ከእሱ ጋር አብሮ የተከተሉትም አብሮ ተነጥለው የቀሩ ሲሆን ያው ከካቶሊክ ቤተክርስቲያን ወጥተው አሁን ዛሬ በጥቅሉ ፕሮቴስታንት በሚል የሚታወቁት የተለያየ ዶክትሪን ለሚከተሉት ነገር ግን ከካቶሊክ ቤተክርስቲያን ውጭ ላሉት ሁሉ በጠቅላላ ፕሮቴስታንት የሚለውን ስማቸውን ያገኙት ከዛን ጊዜ ከማርቲን ሉተር ጋር ጀምሮ ነው። ማርቲን ሉተርና ተከታዮቹ ተቃዋሚዎች ወይ ደግሞ ፕሮቴስተርስ በሚል ነው ፕሮቴስታንት የሚለው ስም አብሮ የመጣው እና ማርቲን ሉተር ከጻፋቸው ጽሁፎች በጣም የሚታወቀውና ዝነኛው አሴርሽን የሚባለው ነው። በዚህ ጽሁፉ ማርቲን ሉተር ካስቀመጣቸው ዋና ነጥቦች አንዱ ሰው ነጻ ፈቃድ የለውም የሚል ነበረ እና በዚህም በነጻ ፈቃድ ነጥብ ላይ በወቅቱ እንዲሁ ታዋቂ የነበረው የካቶሊክ እምነት ተከታይ ሊቅ የሃይማኖት ሊቅ ኤራስመስ የማርቲን ሉተርን አቋም በመቃረን ሰው ነጻ ፈቃድ አለ ብሎ ጽፎ ነበረ እና ያው ኤራስመስ የካቶሊክ አስተምሮን በመደገፍ መሰረት አድርጎ ነው እና ለዚህ ኤራስመስ ለጻፈው ምላሽ የሚሆን ደግሞ ማርቲን ሉተር መልስ ጽፎለት አለ ኤራስመስ እና ኤራስመስ ለሉተር የጻፈው እና ሉተር ለኤራስመስ የሰጠው መልስ የሁለቱን ክርክር የያዘ ኤራስመስ ሉተር ዲስከርስ ኦን ፍሪ ዊል በሚል መጽሐፍ ታትሞ ወጥቷል እና ይሄ መጽሐፍ መጽሐፉ በ1961 ዓ ም ፍሬዴሪክ አንጋ ፐብሊሽንግ ካምፓኒ ኒውዮርክ ያለ በዛ የታተመ ነው። ከላቲን የነበረውን ክርክር የተረጎመውና ኤዲት ያደረገው ኤርነስት ኤፍ ዊንተር ይባላል። እኔ ምንድን ነው ያደረኩት በዚህ መጽሐፍ ውስጥ የተወሰነውን ማለት ሙሉ በሙሉ ሳይሆን ለዚህ ለነጻ ፍቃድ አለ የለም ለሚለው በራሴ ነጻ ትርጉም ተርጉሜ ለማቅረብ ነው። አሁን እንግዲህ የምሞክረው ወደ አማርኛ ተርጉም ይዋለሁ። ውይይቱ በቀጥታ እየተመላለሱ ያደረጉት አይደለም። ቀደም ብዬ እንዳልኩ መጀመሪያ የራስ መጽሐፈ እሱ ለጻፈው መልስ ማርቲን ሉተር ደግሞ ምን ላይ ጻፈ እና እኔ ምንድን ነው ያደረግኩት ለማድረግ የምሞክረውን በቀጣይነት
ለእያንዳንዱ ኤራስመስ ለተናገራቸው ነገሮች ሉተር የሰጠው መልስ እያነጻጸርኩ ነው። ልክ አንዱ ለአንዱ እየተከራከሩ እንዳለ አድርጌ የማቀርበው ቤዚካሊ ለእያንዳንዱ ኤራስመስ ላነሳቸው ነጥቦች ነው ሉተር መልስ የሰጠው። ስለዚህ እሱ ኤራስመስ ላነሳው ምን እንዳለ፣ ከዛ ሉተር ምን እንዳለ፣ ኤራስመስ ምን እንዳለ፣ ሉተር ምን እንዳለ ነው ጎን ለጎን የማቀርበው እና ያው በዚህ በፍሪ ዊል ጉዳይ ላይ ያደረጉት ክርክር ነው እና ኤራስመስ በጽሑፉ መግቢያ የሚከተሉ በማለት ነው የሚጀምረው። ምን ይላል? በመጽሐፍ ቅዱስ ውስጥ ለመረዳት ቀላል ያልሆኑ ብዙ ነገሮች አሉ። ከነዚህ መካከል ደግሞ እንደ ነጻ ፈቃድ ፍሪ ዊል ከሁሉም ውስብስብና አስቸጋሪ የለም። ከጥንት ጊዜ ጀምሮ ፈላስፎችና የሃይማኖት ሊቃውንት በዚህ ጉዳይ ላይ በሚገርም ሁኔታና መልኩ ውይይትና ክርክር ቢያደርጉበትም እኔ እንደምረዳው እንደ ጥረታቸውና እንደ ክርክራቸው ይህ ነው የሚባል ውጤት ያላመጣ ሲሆን ወደ አንድ አቋምም ለመድረስ አላስቻላቸውም። አሁን ደግሞ ማርቲን ሉተር ይህንን ክርክር እንደገና ቀስቅሶታል። እርግጥ በዚህ ጉዳይ ላይ ሌሎች ሊቃውንት ለሉተር ምላሽ ለመስጠት የሞከሩ ቢሆንም እኔም በጓደኞቼ ማበረታታትና ድጋፍ ምናልባት እውነቱ የበለጠ ግልጽ ይሆን እንደሆነ በማለት ይችን ለመጻፍ ሞከርኩኝ ይላል። እናም ኤራስመስ በመቀጠል በመግቢያው ላይ ይህንን ጽሑፌን አንዳንዶች ሲያዩት በድንጋጤ እንዴ ኢራስመስ ሉተርን ሊሞግት አይጥ ከዝሁን ጋር እንዴት አርጋ ብሎ ሊመልሱ ይችላሉ፣ ሊጮሁ ይችላሉ። እነዚህን ሰዎች ለማረጋጋት በቅድሚያ እኔ የሉተር ተከታይ አለመሆኔን፣ የእሱን አቋምም ያልተቀበልኩ መሆኔን እንዲያውቁልኝ እፈልጋለሁ። ስለሆነ ማርቲን ሉተርን ተቃውሜ ብቆም የተለየና ያልተለመደ ነውር ተደርጎ ሊታይ አይገባም። በአጭሩ በሁለት ሰዎች መካከል እንዳለ የሐሳብ ልዩነት ብቻ ተደርጎ ሊወሰድ የሚገባው ነው። የእሱን አቋም የሚቃወም ወይም የሚለይ ጽሑፍ በመጻፌ ማርቲን ሉተር ስሜቱን እንደማይጎዳ ወይም ቅር እንደማይለው አምናለሁ ይላል። ይቀጥላል ኤራስመስ እና ምክንያቱም ይላል እሱ ራሱ ከሁሉም የቤተ ክርስቲያኗ ሊቃውንት ጋር ለመከራከር እንዲሁም ከየትኛውም የሃይማኖት አባት ጋር ለመከራከር ሁሉንም የጋበዘ እና ለክርክር ዝግጁ ስለሆነ በእኔ ክርክር ምክንያት ቅሬታ እንደማይገባው እተማመናለሁ። ስለሆነም እሱ እንዲህ እንከራከር ይዋጣልን እያለ የእሱ ተከታዮች በዚህ በእኔ ጽሑፍ ቅሬታ ይኖራቸዋል ብዬ አላምንም፣ ሊኖራቸውም አይገባም ይልና ወደ ዋናው ክርክር ከመግባት የፊት ግን አንድ ነገር ግልጽ ላደርግ ይላል ኤራስመስ። እኔ አሁን በዚህ ጽሑፍ አለ ሉተር ከሚሞግታቸው ሐሳብ በአንዱ ነጥብ በነጻ ፈቃድ ላይ ብቻ ነው ሐሳቤ ማቅረብ የምፈልገው። ይህንን የማደርገው በመካከላችን በሚደረገው ክርክርና ሙገት እውነቱ ነጥሮ ቢወጣ ብዬ ነው። ከዚህ በተጨማሪ ስለ ነጻ ፈቃድ የሚቀርቡትን ክርክሮች በተመለከተ እኔ በተሟላ መልኩ አንድ ወጥ አቋም ላይ አለመድረሴንም መግለጽ አለብኝ አለ። እኔ ለራሴ ብሎ ነው የሚለው፣ እኔ አንድ አቋም ላይ አልደረስኩም። ነገር ግን እኔ አሁን የማምነውና በቀጣይነትም የምሞግተው ይላል ኤራስመስ፣ የሰው ልጅ ሕሊና የተወሰነ ነጻነት አለው በማለት ነው ይልና ተሳስቼም ሊሆን ይችላል ይላል ኤራስመስ። ስለሆነም በተቻለ መጠን ዳኝነት ለመስጠትና ይሄ ነው ብዬ የመጨረሻ ዳኝነት ለመስጠት ሳይሆን ለመመርመር፣ ይሄ ነው ብዬ ቀኖና ለመቀነስ ሳይሆን ለመጠየቅና ለማብራራት ነው የምሞክረው። ከማንም ሰው ቢሆን ለመማርና ስህተቴን ለማስተካከል ዝግጁ ነኝ በማለት ነው እንግዲህ መግቢያውን ያስቀመጠው። ማርቲን ሉተር ለዚህ መልስ ሰጥቶታል። የሰጠው መልስ ምን የሚል ነው? ኤራስመስ ሆይ የጻፍከውን ድሪቶ ሳነበው ያንን ውብ የሆነውን በአግባቡ የተገራውን አንተነትን የማይወክል ራስን ዝቅ ያደረክበት አሳፋሪና ዋጋ የሌለው ሆኖ በማግኘቴ በጣም ነው ያሳዘንከኝ። የእኔን አቋምና እምነት አንብበው መንፈሱን የተረዱት ሁሉ ክርክርን እንደሚጠየፉትና እንደሚንቁህ ልንገርህ ይላል ማርቲን ሉተር። የመጽሐፍ ቅዱስን ቃል በመንፈሱ እየተመሩ የማያነቡ ነፋሱ ወደ ነፈሰበት ወዲያና ወዲህ እንደሚጉላላ ሸምበቀው እንደሚሆኑ ፀሐይ የሞቀው እውነትና ሐቅ ነው። እናም ይኸውልህ ይላል ማርቲን ሉተር፣ ለአንተ መልስ የመስጠት ፍላጎቴ ሁሉ ጠፋ። ለምን እንደሆነ ታውቃለህ? ጊዜ አጥቼ አይደለም፣ ወይም አንተ ለጻፍከው መልስ መስጠት ከባድና አስቸጋሪ ሆኖብኝ አይደለም፣ ወይም አንተ ትልቅ የመናገሩ የመጻፍ ተሰጥኦ ስላለ ፈርቼ አይደለም። ግን በቃ ለአንተ ምላሽ መስጠቱ ስላስጠላኝ ነው ይልና ይሁንና አሁን ይህን ምላሽ የምጽፎ ለምን እንደሆነ ታውቃለህ?
ክርስቲያን ወንድሞቼ በጣም ስለለመኑኝ ብቻ ነው። ማን ያውቃል? እግዚአብሔር በእኔ በኩል አንተን ለማዳን ፈልጎ ሊሆን ይችላል። ኤራስመስ ሆይ፣ ልክ አንተ በዚህ በነጻ ፈቃድ ጉዳይ ላይ ምንም እንደማታውቅ ሁሉ ይለዋል ማርቲን ሉተር ለኤራስመስ፣ በዚህ በነጻ ፈቃድ ላይ ምንም እንደማታውቅ ሁሉ በዚህ አጋጣሚ ራሴን እንዳንተ በውብ ቃላት ለመግለጽ አለመቻሌን ከግምት እንድታስገባልኝ እጠይቃለሁ ይላል። እኔ በውብ ቃላት ራሴ መግለጽ አልችልም ብሎ ነው የሚለው። እግዚአብሔር ይላል ማርቲን ሉተር፣ ለእያንዳንዱ ሰው ሁሉንም አይነት ስጦታ አልሰጠም። እያንዳንዳችን ሁሉንም ለማድረግ አንችልም። ቅዱስ ጳውሎስ እንዳለው የተለያዩ ስጦታዎች አሉ፣ ነገር ግን አንድ መንፈስ። ወደ ቆሮንቶስ ሰዎች ምዕራፍ 12 ቁጥር 4 ይጠቅሳል። እና እኔ እናንተ በተሰጡን የተለያዩ የእግዚአብሔር ስጦታዎች፣ በአንተ ስጦታ እኔ፣ በእኔ ስጦታ ደግሞ አንተ የምንጠቀምበት ይሆናል እላለሁ ይላል። እንግዲህ መግቢያውን ሁለቱም በዚህ መልኩ ነው ያስቀመጡት። መግቢያው ላይ ኤራስመስ ስለተናገረው ከዛ ሉተር የሰጠው መልስ አስቀምጫለሁ። ከዚህ ቀጥለን ወደ ዋናው ክርክር እንገባለን። እንግዲህ ኤራስመስ ክርክሩን የሚጀምረው የሉተርን አሴርሽን ለምን እንደማይቀበል በማስቀመጥ ነው። እንደዚህ ይላል ኤራስመስ፣ የሉተሩን ጽሑፍ በተቻለ መጠን ከተዛባ አመለካከት ፕሬጁዲስ ነፃ በሆነ መልኩ ለማንበብና ለመረዳት ሞክሬያለሁ። ሉተር እምነቱ ወይም አቋሙ ተቀባይነት እንዲያገኝ በርካታ መከራከሪያ ነጥቦችን ቢያቀርብም፣ ይሁንና በቅንነት ነው የምናገረው፣ እኔን አላሳመነኝም። በቅዱስ መጽሐፉ እንደታዘዘው እየኖርኩ ይሁን ወይስ አይሁን የሚለውን ጥያቄ ለጊዜው ልተወውና፣ ይሁንና በሙሉ ልቤና ፍላጎቴ የሚቀበለው መጽሐፍ ቅዱስና የቤተ ክርስቲያን ውሳኔዎች እስከፈቀዱ ድረስ በቀላሉ ግልጽ ባልሆኑና የተለያየ ሀሳብ በሚያዝባቸው ጉዳዮች ላይ ከሉተር ሀሳብ ይልቅ የተጠራጣሪዎችና የጥያቄዎች ሀሳብ በተሻለ ያሳምኑኛል። በእርግጥም በአንዳንድ ሰዎች ላይ ከሚታየው አክራሪ አመለካከት ማለትም እነሱ ከያዙት ሀሳብ በስተቀር ሌሎች አስተሳሰቦችን እድል ለመስጠት ፈቃደኛ ካልሆኑት ጋር ሳነጻጽረው የጠያቂዎችንና የተጠራጣሪዎችን አቋም እመርጣለሁ ይላል እንግዲህ ኤራስመስ። እነዚህ ሰዎች ይላል አንድ ሰው አንዲት ሴትን በጣም ከመውደዱ የተነሳ ሁሉም ቦታ የሚያያት የሚመስለውን አፍቃሪ ይመስሉኛል። ወይም በሌላ ምሳሌ ለመግለጽ በውጊያ መሃል ያገኘውን ነገር ሁሉ በጣረሞት ድንጋዩንም ወረቀቱንም ጭራሮንም ሁሉ ወዝውቱ ይሳካለትም አይሳካለትም ሁሉ ዝም ብሎ በጠላቱ ላይ የሚወረውረውን አይነት ይመስሉኛል። ሊሸነፉ የደረሱ መሸነፋቸው እየታወቀ ነገር ግን ላለመሸነፍ ብለው የሚፍጨረጨሩ አይነት ይመስሉኛል። የተገኘውን ነገር እንደሚወረውሩት ብሎ ነው የሚያስቀምጣቸው እነዚህ የሉተርን ደጋፊዎች። እነዚያ ሰዎች ሚዛናዊ አስተሳሰብ ለመያዝ ይችላሉ? እንደነዚህ አይነት ተከራካሪዎች በመጨረሻ ሲለያዩም በመሰዳደብና አንዱ በሌላው ላይ በመትፋትና በመዝለፍ የሚለያዩ ናቸው። ቅዱስ ጴጥሮስ በእነዚያ ዘንድ ለማስተዋል የሚያስቸግር ነገር አለ፣ ያልተማሩትና የማይጸኑትም ሰዎች ሌሎችን መጽሐፍት እንደሚያጣምሙ እነዚህ ደግሞ ለገዛ ጥፋታቸው ያጣምማሉ። ሁለተኛው የሐዋርያው ጴጥሮስ መልእክት ምዕራፍ 3 ቁጥር 16 እንዳለው እንዲህ አይነት ሰዎች ሁልጊዜም ይኖራሉ ብሎ የሉተር ተከታዮች በዋናው ነጥብ ላይ ከማተኮር ይልቅ በስድብና በማጥላላት ላይ ያተኮር መሆናቸው በመግለጽ ይቀጥላል። እናም የሉተርን ሐሳብ ከመቀበል እኔ ያልኩትን ብቻ ተቀበሉ ከሚለው ከመቀበል የተጠራጣሪዎችን አቋም እመርጣለሁ ብሎ ነው እንግዲህ ያለው። ለዚህ ላለው ኤራስመስ ላለው ሉተር እንደሚከተለው ይመልስለታል። ኤራስመስ ሆይ ይለዋል፣ በዚህ በነጻ ፈቃድ ጉዳይ ላይ ሌሎች እንዳደረጉት ሳይሆን ምንም ጥርጣሬ በሌለው መልኩ አንድ እምነት በመያዜና ለመለወጥ ፈቃደኛ በማለመሆኔ ተችተኸኛል። እና ሉተር ነው ለኤራስመስ የሚለው፣ በአንድ አቋም አለመጽናት እና አለመርካት የክርስቲያን ልቦና ምልክቱ የመገለጫ ሊሆን አይችልም።
በእውነቱ ይለዋል ሉተር፣ ክርስቲያን ለመሆን በእምነቱ መጽናትና ሙሉ በሙሉ ማመንን ያስፈልጋል። እዚህ ላይ በሌላ መልኩ እንዳትረዳኝና በቃላት አለመግባባት እንዳይፈጠር ይላል ሉተር፣ አሴርሽ ምን ማለት እንደሆነ ላስቀምጥልህ ይለዋል። አሴርት ማድረግ ማለት ለእምነትህ ያልተቋረጠና ጥብቅ ታማኝነትና ጽናት ማለት ነው። እምነትህን በማንኛውም አቅምና ኃይልህ መደገፍና መጠበቅ ማለት ነው። ተጠራጣሪነትና ልሂቅነት ከእኛ ከክርስቲያኖች ይራቅላለሁ ይላል ሉተር እና ይቀጥላል። ለእኛ ለክርስቲያኖች ምን ማስረጃ ያስፈልገናል ይላል ሉተር። ከእምነታችን በላይ መገለጫ ለእኛ ለክርስቲያኖች የለንም። ያለ ማስረጃ ካላመንን ክርስትናም የለም ይላል። ክርስትና ማለት ያለ ማስረጃ ማመን ነው እንጂ በማስረጃ ማመን አይደለም ይላል። የትኛው ክርስቲያን ነው በቅዱስ መጽሐፍ የተገለጸውን እውነት የሚጠራጠረው? ይሁንና አንተ በግልጽ ክርስቶስን ማመንን ክርስቶስን መቀበልን በተመለከተ እንደማትጠራጠር በግልጽ አስቀምጠሃል ይለዋል ኤራስምስን። ስለሆነም ይለዋል አሁንም ሉተር፣ እኔም የልብህን የውስጥህን እምነት ከመዳኘት ተግባር ለጊዜው እቆጠባለሁ። የውስጥ ልብህን በተመለከተ ለሌላ ጊዜ ወይም ለሌሎች ጸሐፊዎች ትቼዋለሁ። ነገር ግን ይላል አሁን ይመልስና ሉተር፣ ለምትጽፈው ገደብ እንድታበጅለትና አነጋገርህን እንድታስተካክል ልመክርህና ላሳስብህ እወዳለሁ። ለወደፊቱም ከዚህ አይነት አገላለጽ ራስህን እንድታቀብ አስጠነቅቅሃለሁ። ምናልባት ልብ ጥሩ ቢሆንም በጽሑፍ የገለጽከው ግን የልብህን ቅንነት የሚገልጹ አይደሉም ብሎ ነው የሚመልስለት ሉተር ለኤራስመስ። እንግዲህ ነጻ ፈቃድ ምንድን ነው በሚል ላይ ነው እንግዲህ ልዩነታቸውን የሚጀምሩት። እና ኤራስመስ ምን ይላል? ነጻ ፈቃድ ማለት አንድ ሰው ወደ ዘላለማዊ ሕይወት የሚወስደውን መንገድ ለመምረጥም ሆነ ላለመምረጥ ያለውን ስልጣን መብት የሚመለከት ነው ይላል። ሉተር ደግሞ ምን ይላል ስለ ነጻ ፈቃድ? ሰው የፈጣሪን ጸጋ ከማግኘቱ በፊት ነጻ ፈቃድ የሚባለው ባዶና ትርጉም የሌለው ነው። በግልጽና በትክክል መናገር እፈልጋለሁ ይላል ሉተር፣ ነጻ ፈቃድ ልብ ወለድ እንጂ ጨርሶ የሌለ ነገር ነው። ሰው በራሱ ስልጣን መልካምንም ሆነ ክፉን ለመምረጥም ሆነ ለማድረግ ምንም አቅም የለውም። ዋይክሊፍ በግልጽ እንዳስቀመጠው ሁሉም ነገር የሚሆነው ፍጹም በሆነው በፈጣሪ ፈቃድ ብቻ ነው ይላል። እንግዲህ ኤራስመስ ሰው ነጻ ፈቃድ አለው ሲል ሉተር ነጻ ፈቃድ የሚባል የለም ብሎ ነው በግልጽ ያስቀመጠው። እንግዲህ ይሄን ክርክራቸውን ለመደገፍ ሁለቱም መጽሐፍ ቅዱስን ነው የሚጠቅሱት። ስለዚህ እየጠቀሱ የሚያደርጉትን ክርክር ነው የማቀርበው። ኤራስመስ እንግዲህ መጽሐፍ ቅዱስ በመጥቀስ ክርክሩን እንደሚከተለው ይቀጥላል። ኤራስመስ ምን ይላል? መጽሐፍ ቅዱስ ሰው ነጻ ፈቃድ እንዳለው የሚገልጹ በርካታ አንቀጾችን የያዘ መሆኑን ማንም ሰው ሊክድ አይችልም። በሌላ በኩል ደግሞ በቅዱስ መጽሐፍ ሰው ነጻ ፈቃድ የሌለው የሚያስመስሉ አንቀጾቹም እንዳሉት መቀበልም ይገባል። ይሁንና ቅዱስ መጽሐፍ በአንድ መንፈስ ተመርቶ የተጻፈ በመሆኑ እርስ በራሱ ሊቃረን አይችልም። ስለሆነ በቅድሚያ እኛ እንደምንለው ሰው ነጻ ፈቃድ እንዳለው የሚጠቅሱትን እንመለከትና ይላል። እንግዲህ መጀመሪያ እሱን አቀርብና ቀጥዬ ደግሞ ሰው ነጻ ፈቃድ የሌለው የሚያስመስሉትን እመለከታቸዋለሁ። ሰው ነጻ ፈቃድ ያለው መሆኑን በተመለከተ ብዙዎቹ ከመጽሐፍ ቅዱስ የሚጠቅሱት የሚከተለውን አንቀጽ ነው በማለት ይልና መጽሐፈ መክብ ምዕራፍ 15 ከአንቀጽ 14 ከ18 ያለውን ይጠቅሳል። ይሄም የሚለው ምንድን ነው? እግዚአብሔር ሰውን ከፈጠረ በኋላ በራሱ ሕሊና እንዲመራለት ፈቀደለት። ከዚህ በተጨማሪ ትእዛዛቱን አስቀመጠለት። እነዚህን ትእዛዛት ካከበርክና በታማኝነት ከተቀበልካቸው እነሱም ይጠብቁሃል። በፊትህ ውሃና እሳትን አስቀምጧል። ወደምትፈልገው እጅህን ዘርጋ። ከሰው ልጅ ከፊቱ ሕይወትና ሞት፣ ክፋትና ደግነት አለ፣ ሰው የመረጠውንም ያገኛል የሚለውን ይጠቅሳል። ይሄን ወደ አማርኛ ስተረጉመው ኤራስመስ እንግዲህ በጽሁፍ የጠቀሰው ኤክሌስቲኪያስ የሚባለውን ነው እና
ይሄ ወደ አማርኛ ሲተረጎም መጽሐፍ መክብብ ነው። ይሁንና አሁን ባለው የአማርኛ መጽሐፍ ቅዱስ ውስጥ የሚሆን በእንግሊዝኛው ሆሊ ባይብል ኒው ኢንተርናሽናል ቨርሽን መጽሐፈ መክብብ ያሉት ምዕራፎች 12 ብቻ ናቸው። ስለሆነም ኤራስመስ የጠቀሰውን አላገኘሁትም። እሱም በጽሁፉ አይሁዶች ይህንን ክፍል በታልሙድ ኦሪት ውስጥ እንዳላካተቱት ገልጿል። ይሁንና በክርስቲያን አባቶች ግን ያለ ልዩነት የተካተተ እንደሆነ ያመለክታል። ይሁንና በጥቅሱ የተገለጸውን ሐሳብ የመስሉ በርካታ አንቀጾች በብሉይ ኪዳኑ ስላሉ የክርክሩን ዋጋ የሚቀንሰው ስላልሆነ እንዳለ የእሱን ጥቅስ ነው ያስቀመጥኩት። እና ይቀጥላል ኤራስመስ፣ ይህ ከዚህ በላይ ያነበነው አንቀጽ አዳም መልካሙን ከኃጢአት ተግባር ለመለየት የሚያስችለው የማሰብና የመወሰን ፈቃድ ያለው ሆኖ መፈጠሩን ነው። እኒያም በዚያ በገነት ውስጥ ጀምሮ ነው ፈጣሪ ለሰው ልጅ በሕይወትና በሞት መሃል ለመምረጥ ነፃነትን የሰጠው። ትእዛዜን ካከበርክ ትኖራለህ፣ ትእዛዜን ካላከበርክ ትሞታለህ። የክፋትን መንገድ እወቅና የመልካሙን መንገድ ምረጥ ነው ያለው። ግልጽና ግልጽ ነው ይላል ኤራስመስ። ይቀጥልና በተመሳሳይ በዘፍጥረት ምዕራፍ 4 ከቁጥር 4 እስከ 6 ለቃየን እንደ ምን ይለዋል? ለምን ተናደድክ? ለምንስ ፊትህ ጠቆረ? መልካም ብታደርግ ፊትም የበራ አይደለምን? መልካም ባታደርግ ግን ኃጢአት በደጅህ ታደባለች፣ ፈቃድዋም ወደ አንተ ነው፣ አንተ ግን በእርሷ ንገስባት ይልና ይሄ በዘፍጥረት የምናገኘው ቃል መልካም ላደረገ ሽልማት፣ ክፋትን ለመረጠ ደግሞ ቅጣት እንደሚጠብቀው ያሳየናል። ከዚህ ጎን ለጎንም ይላል ሲከራከር ኤራስመስ የክፋት ፍላጎትና ዝንባሌን ማሸነፍና መቆጣጠር እንደሚቻልም ይነግረናል። በቅዱስ መጽሐፉ ተደጋግሞ ብዙ ጊዜ ተዘጋጁ፣ ምረጡ፣ ተቆጠቡ የሚሉ ሐረጎችን፣ ቃላቶችን እናገኛለን። የሰው ልጅ ፈቃድ ነጻ ፈቃድ ከሌለው እነዚህ በመጽሐፍ ቅዱስ የተጠቀሱት ቃላቶች ትርጉም የሌላቸው ናቸው። ሰው ነጻ ፈቃድ ሳይኖረው ምረጥ፣ ተዘጋጅ፣ ተቆጠብ ወዘተ ማለት ይላል ኤራስመስ፣ ልክና እጅና እግሩን ታስሮ ወደ ግራ ብቻ መንቀሳቀስ የሚችለውን ሰው በቀኝ በኩል በጣም ጥሩ ወይን ስላለ በግራ ደግሞ የተመረዘ ወይን አለ፣ የፈለግከውን መርጠ መጠጣት ትችላለ እንደማለት ነው ይልና ቀጥሎ ደግሞ ወደ አዲስ ኪዳን ይወርዳል። በአዲስ ኪዳን ደግሞ የሚከተሉት እናገኛለን ይላል ማቴዎስ ወንጌል ምዕራፍ 19 17 ላይ ስለ መልካም ነገር ለምን ትጠይቀኛለ? መልካም የሆነ አንድ ነው። ወደ ሕይወት መግባት ብትወድ ግን ትእዛዛትን ጠብቃለሁ ይላል። ሉቃስ ምዕራፍ 9 ቁጥር 23 ላይ ደግሞ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ዕለት ተዕለት ተሸክሞ ይከተለኝ ይላል። ዮሐንስ ምዕራፍ 14 ቁጥር 15 ደግሞ ብትወዱኝ ትእዛዛቴን ጠብቁ ይላል። ይቀጥላል አሁንም ኤራስመስ በዚያ በወይን እርሻ ውስጥ ስለ ሰራተኞቹ የተነገረው ታሪክ የሚነግረን ምንድን ነው ይላል። ሰው ነጻ ፈቃድ የሌለው ከሆነና እሱ የሚለውጠው ነገር ከሌለ ያ ጌታው በሰጠው ላይ አባዝቶ ጨምሮ የመለሰውን ለምን ተባረከ? ያ ደግሞ ምንም ሳይጨምር መጀመሪያ የተሰጠውን ሳይጨምር ሳይቀንስ የመለሰውን ለምን ተረገመ? በቆሮንቶስ ምዕራፍ 1 ቁጥር 9 እና 24 የሚከተለውን እናነባለን ይላል ይጠቅሳል። ማን? ኤራስመስ። በእሽቅድምድም ስፍራ የሚሮጡት ሁሉ እንዲሮጡ፣ ነገር ግን አንዱ ብቻውን ዋጋ እንዲቀበል አታውቁምን? እንዲሁም ታገኙ ዘንድ ሩጡ። እናም እንዲህ አይነት ነጻ ፈቃድ መኖሩን የሚገልጹ ከ600 በላይ ማስረጃዎችን በመጽሐፍ ቅዱስ ውስጥ እናገኛለን። ከ600 በላይ ማስረጃዎችን በመጽሐፍ ቅዱስ ውስጥ እናገኛለን ይላል ኤራስመስ። ሰው ነጻ ፈቃድ ከሌለውና በድሉ ላይ ምንም ተጽዕኖ ከሌለው እነዚህ ሁሉ ስብከቶችና ምክሮች ለምን አስፈለጉ? በመጽሐፍ ቅዱስ የተጠቀሱት በርካታ ጥቅሶች የሰው ልጅ ነጻ ፈቃድ ያለ መሆኑን የሚያረጋግጡ ናቸው። ብዙ ሰዎችም እነዚህን አንብበው ሰው ነጻ ፈቃድ ያለው ነው ብሎ ማመናቸው ተገቢና ትክክል ነው ይላል ኤራስመስ። አሁን ለዚህ ክርክሩ፣ ለዚህ መከራከሪያው ሉተር የሚከተለውን መልስ ይሰጣል። አይ ኤራስመስ አለ፣ ሎጂክን ተጠየቅን መሰረት አድርገህ እኮ ነው አንተ የምትከራከረው። ምክንያታዊነት ሎጂክማ የመጽሐፍ ቅዱስን ቃላቶች እንደፈለገች እየተረጎመች የፈጣሪን ሐሳብና ፈቃድ እንደፈለገች መጠምዘያ መሳሪያ ነች። ምክንያታዊነትና ሎጂክማ የሞኞች መንገድና ወደ ጥፋት መንገድ የምትመራ መሆኑን ልግለጽልህ። በቅድሚያ ይላል ሉተር ሲከራከር፣ በመጽሐፍ ቅዱሱ አለ
ከፈለክ፣ ይህን ካደረክ፣ ካዳመጥክ፣ ወዘተ የሚሉ ታሪኮች መጠቀሳቸው እንዴት ነጻ ፈቃድ መኖሩን ያሳያል ብለን ምክንያታዊነትን ወይም ሎጂክን ተከታይ ብሎ ስንጠይቃቸው ምን ብለው ይመልሳሉ? እንዲህ ብለው ይመልሱልናል ይላል። ቃላቶች እና ሀረጎችን መረዳት ያለብን ህብረተሰቡ በሚጠቀምበትና በሚረዳበት መሰረት ነው። ግልጽ ቃላቶችን ሌላ ትርጉም መስጠት የለብንም ብለው ይመልሱልናል። ቃላቶች ሊተረጎም የሚገባው ሰው እንዲረዳቸው በቀረቡበት መልክ ነው ይላሉ። እናም ሎጂክ መንፈሳዊ ሀሳቦችን ሰዋዊ በሆነው መልኩ ትተረጉማለች። ከዚህ በላይ ይላል ምን ማጣመምና ማሳሳት አለ? መንፈሳዊውንና ሰማያዊውን ሀሳብ በዓለማዊና ሰዋዊ ትርጉም ከመስጠት በላይ እና ሎጂክ ሪዝን ፈጣሪን እንደ ሰው የሚያስብ አድርጋ የምታቀርብ ነች። የፈጣሪ ቃላት የተገለጹት ህጎቹ የተጻፉት የሰው ልጅን የመወሰን ስልጣን እንዳለው ለማሳየት ሳይሆን ይላል ሉተር። የፈጣሪ ቃላት የተገለጹት ህጎቹ የተጻፉት የሰው ልጅን የመወሰን ስልጣን እንዳለው ለማሳየት ሳይሆን የሎጂክን የምክንያታዊነትን እውርነት ለማሳየት ነው። እናም የሎጂክንና ምክንያታዊነትን ባዶነት ለማሳየት ነጻ ፈቃድ የሚባለው ባዶ መሆኑን ለማሳየት የፈጣሪ ቃላት በቅዱሱ መጽሐፍ ተገልጸዋል። እና ይላል እንግዲህ የሉተር ክርክር ምንድን ነው? የእግዚአብሔርን ፈቃድ በምክንያትና በማስረጃ አስደግፎ መረዳት እንደማይቻል፣ ምክንያት የእግዚአብሔርን ፈቃድ ሰዋዊ በሆነና በተሳሳተ መልኩ የሚተረጉም ስለሆነ ቃላቶቹ እንደተጻፉ ሊወሰዱ እንደማይገባቸው ነው እንግዲህ ምላሽ የሰጠው። ያው ሁለቱም ያሉት ሰምተናል። እንግዲህ ክርክሩ ይቀጥላል። አሁን ደግሞ ይቀጥልና ኤራስሙስ በመጽሐፍ ቅዱስ ውስጥ ነጻ ፈቃድ የሌለው የሚገልጹ አባባሎች እንዳሉ ይጠቅሳል። ኤራስመስ እንደዚህ ይላል። እርግጥ ነው አለ፣ አሁን በመጽሐፍ ቅዱሱ ሰው ነጻ ፈቃድ አለው የሚለውን የሚቃረኑ የሚመስሉ አባባሎችን እናገኛለን ይልና እንደዚህ እንደሞ ይጠቅሳቸዋል። ለምሳሌ በዘጸአት ምዕራፍ 9 ቁጥር 12 እና 16 የሚከተለው እናገኛለን። እግዚአብሔርም የፈርዖንን ልብ አጸና፣ እግዚአብሔር ለሙሴ እንደተናገረው አልሰማቸውም። አሁን እጄን ዘርግቼ አንተን ህዝብህንም በቸነፈር በመታሁህ ነበረ፣ አንተም ከምድር በጠፋ ነበረ። ነገር ግን ኃይሌን ይገልጥብህ ዘንድ ስሜም በምድሩ ላይ ይነገር ዘንድ አስነስቸዋለሁ ይላል። እንደገና ሐዋርያው ጳውሎስ ይህን በተመለከተ ወደ ሮሜ ሰዎች በሚለው መልእክት በዘጸአት ምዕራፍ 33 ቁጥር 19 የተመለከተው በመጥቀስ በምዕራፍ 9 ቁጥር 14 እንደሚከተለው ያብራራዋል ይላል። ኤራስመስ ነው የሚለው፣ ለሙሴ የምምረውን ሁሉ ምረዋለሁ ለምራራለት ሁሉ እራራለታለሁ ይላልና። እንግዲህ ምሕረት ለወደደ ወይም ለሮጠ አይደለም ከሚምር ከእግዚአብሔር ነው እንጂ ይልና እነዚህን ይጠቅስና ኤራስመስ እነዚህን ስንመለከታቸው በግልጽም የነጻ ፈቃድ መኖርን የሚቃረኑ ይመስላሉ ይላል። ከዛ ኤራስመስ በመቀጠል ምን ይላል? ይሁንና እውነተኛና ትክክለኛ ብቻ ሳይሆን መሐሪ የሆነው ፈጣሪ ኃይሉንና ስልጣኑን ለማሳየትና የሰውን ልጅ ክፋት ለማሳየት የሰውን ልጅ ልብ አደነደነው የሚለው ከፈጣሪ ባህሪ ጋር የሚቃረን መስሎ ይታየኛል። ይህንን የሚቃረን የሚመስለውን በተመለከተ ኦሬገን ስለ ቅዱስ ዮሐንስ በጻፈው ማብራሪያ ላይ እንደሚከተለው በሚታረቅ መልኩ መፍትሄ ሰጥቶታል። የኤራስመስ ነው እንግዲህ ኦሬገንን ቀደም ብሎ የካቶሊክትን ይጠቅሷል። እርግጥ ይላል ኦሬገን ፈጣሪ በተወሰነ መልኩ የፈርዖን ልብ እንዲደነድን አድርጎታል። ይሁንና ዋናው የጥፋቱ ኃላፊና ተጠያቂ ራሱ ፈርዖን ነው። ኦሬገን የሚለውን ነው የሚጠቅሰው ኤራስመስ። የራሱ ክፋትና ተንኮል ነው በያዘው ተንኮልና ክፋት በግትርነት እንዲገፋበትና እንዳይተው ያደረገው። ዝናብ በዘነበ ጊዜ በደንብ ታርሶ የተዘጋጀ መሬት ጥሩ ምርት ሲሰጥ ይላል በደንብ ያልታረሰውና ያልተዘጋጀው እሾህና አሜከላ እንደሚያበቅለው ወይም ይላል በፀሐይ ብርሃን ሰም ሲቀልጥ ሸክላ ደግሞ እንደሚጠነክረው ሁሉ ኃጢአተኞች እንዲኖሩ የሚፈቅደው የእግዚአብሔር ደግነት በአንዱ ላይ ደግነቱ የሐሳብ ለውጡን ሲያመጣ በሌላው ላይ ደግሞ ክፋት እንዲደነድን ያደርጋል። ስለዚህ እየጠቀሰ ያለው ምንድን ነው? እሾህና አሜከላ የሚያበቅለው ላይ ፀሐይ ሲበረታ በዛው እንደሚደርቅ፣ ጥሩ ምርት የሚሰጠው ፀሐይ ሲበረታ ጥሩ ምርት እንደሚያወጣ፣ በተመሳሳይ መልኩ
የእግዚአብሔር ደግነት በመልካሞች ላይ የሐሳብ ለውጡን ሲያመጣ በክፎቹ ደግሞ ክፋታቸው እንዲደነድን ያደርጋል። ፈጣሪን ለሚያስታውሰውና ራሱን ለሚያሻሽለው ግን ፈጣሪ ምሕረቱን ያሳያል። ይሁንና ሐሳቡን ቀይሮ ወደ መልካም ለመለወጥ እድል እያለው ለፈጣሪ ደግነትና ርኅራኄ የማይጨነቀውና ሕይወቱን የሚያበላሸውን ደግሞ ያደነድነዋል። እናም ኦሬገን በመጽሐፍ ቅዱስ ያሉት እንዲህ አይነት አገላለጾች በተለምዶ የሚታወቁ ምሳሌያዊ ፊገራቲቭ አባባሎች እንደሆኑ ይገልጸዋል። አባት በልጅነቱ ቀጥቶ ያላሳደገውንና ያላረመውን ካደገ በኋላ ጥፋተኛ ኃጢአተኛ የሆነውን ልጁን እኔ ራሴ ልጄን አጠፋሁት ብሎ እንደሚለው ማለት ነው። አንዳንድ የቅዱስ መጽሐፉን አባባሎችና ጥቅሶች በአግባቡ ባለመተርጎም ሰው ምንም አቅም የሌለውና ምንም ማድረግ እንደማይችል ተደርጎ ይታያል። ሌሎች የመጽሐፍ ቅዱስን ጥቅሶች ስንመለከት ደግሞ ሰው ሁሉንም ነገር የማድረግ ስልጣን እንዳለው መስሎ ይታያል። ሰው ምንም ማድረግ የማይችልና ምንም አቅም ከሌለው አንዱን ሰው መልካም ወይም ጥፋተኛ ነው ብሎ ለመፍረድ አይቻልም። ስለሆነም አንዱ የሚሸለምበት ሌላው የሚቀጣበት ምክንያት አይኖርም። በሌላ በኩል ደግሞ ሰው ሁሉንም ማድረግ ይችላል ተብሎ የሚወሰድ ከሆነ ደግሞ በሐዋርያው ጳውሎስ ተደጋግሞ እንደተባለው ለእግዚአብሔር ጸጋ ቦታ አይኖርም። በአንድ ፈጣሪ መንፈስ የተጻፈው ቅዱስ መጽሐፍ እርስ በራሱ ሊቃረን አይችልም። መጽሐፍ ቅዱስ ትክክለኛና በፈጣሪ መንፈስ የተጻፈ ስለመሆኑ ሁለታችንም እንስማማለን፣ እናምናለን። ማለት ሁለታችን የሚለው ሉተርና ኤራስመስ ከሉተር ጋር ማለቱ ነው። ስለሆነም ይህንን ቅራኔ መስሎ የሚታየውን የሚፈታና የሚያስታርቅ ትርጉምን መከተል ተገቢና ትክክል ነው። የኦሪገንን ማለት ነው። እሱ ነው ትክክለኛ የሰው ልጅ ነጻ ፈቃድ ያለው መሆኑን፣ ይሁንና የፈጣሪ ጸጋ ደግሞ ለመዳን የሚያስፈልግ መሆኑን ከተቀበልን እነዚህ ቅራኔዎች በቀላሉ ይታረቃሉ ይላል ኤራስመስ። ለዚህ መልስ ሉተር እንደሚከተለው ይላል። አሁን ደግሞ አለ ኤራስመስ አዲስ የሽወዳ ክርክር ጀመረ። ግልጽ የሆነውን አንቀጽና አረፍተ ነገር ምሳሌያዊ አነጋገር ነው በማለት ለመሸወድ ይሞክራል። በመንፈስ ተመርተው የተጻፉትን ቃላት እንደፈለገ እያጣመመ በመተርጎም ይከራከራል። እዚህ ላይ ግልጽ ልንሆን ይገባል ይላል ሉተር። በየትኛውም የመጽሐፍ ቅዱስ ክፍል ውስጥ ምንም አይነት ምሳሌያዊ አገላለጽ የለም። የትኛውንም የቅዱስ መጽሐፍ ቃላት ስንተረጉም እግዚአብሔር ለሰው ልጅ የሰጠውን የሰዋሰውን ሕግ እንዲሁም የተለመደውን የቃላቱን አጠቃቀም ተከትለን ቀጥተኛ የሆነውን የቃላቱን ትርጉም መውሰድ ይኖርብናል። ኤራስመስ በቅዱስ መጽሐፉ ምሳሌያዊ አነጋገር ሊኖር ይችላል ማለት ለእኔ ለራሱ ገርሞኛል። እንዲያውም ምሳሌያዊ አነጋገር በቅዱስ መጽሐፍ ውስጥ ጨርሶ ያስፈልጋሉ ብዬ ጠይቃለሁ። የመጽሐፍ ቅዱስ ቃላቶች ሳይጨመርና ሳይቀነስ በቀጥታ ትርጉማቸው መወሰድ አለባቸው ብሎ ነው ሉተር ለዚህ መልስ የሚሰጠው። ክርክሩ ይቀጥላል። ከዚሁ ቀጥዬ በዛሬው ፕሮግራም እዚህ ላይ አቁምና በሚቀጥለው ፕሮግራሜ ከዚሁ ቀጥሎ ያሉትን የኤራስመስና የሉተርን ክርክር አቀርባለሁ። በዚህ አቁማለሁ። አመሰግናለሁ።